ሰላም ጤና ይስጥልን ወደኛ ተከታታዮች እንደናችሁ እኔ እግዚአብሔር ይመስገን ሰላም ነኝ ዛሬ ይዤላችሁ መጣሁት ልክ ምስሉ ላይ እንደምታዩት የላይፍ ስታር LS9300 HD ጎልድ ሚል ሪሲቨር ልክ ፓወሩን ስንጫነው ልክ ያው እንደምታዩት ላይት እንደዚህ ነው የሚቀርብን ጊዜ እንዴት አድርገን በፍላሸር ወይም በፕሮግራመር ቱል እንደምንጭነው ነው ተከታተሉኝ እኔን ለመስራት ሪሲቨር ለመስራት የሚያስፈልጉ መሳሪያዎች አሉ አንደኛ እነዚህ እንትኖች ናቸው ለብዙ ጊዜ ለረጅም ጊዜ የተጠቀሙበት ኢዚፕ 2010 ፍላሽ ወይም ፕሮግራሚንግ ቱል ትባላለች እነዚህም አሉ 2888 ሌላም የተሻሻሉ እዚህ ጋር ፖርታቸው እንትን ያላቸው የኤችዲኤምአይ ፖርት ያላቸው አሉ እነሱን ሁሉ መጠቀም እንችልበት አሁን አዳዲስ እንትኖች አሉ ግን እኔ ለጊዜው የምጠቀምባቸው የፕሮግራመር ቱል እነዚህ ናቸው ዛሬ ላሳያችሁ ፈልጉ ይሄንኛው ሳይሆን በዚህኛው እንዴት አድርገን ልክ የችግር ሪሲቨራችን ላይ ሲገጥመን እንዴት አድርገን መጫን እንደምንችል ነው በቅደም ተከተሉኝ ቀጥታ ምን እናደርጋለን ሪሲቨራችንን እንፈታለን ያው ልክ እንደዚህ ሪሲቨሩን ከፈታን በኋላ ያው ተከታተሉኝ እንደምታዩት ሪሲቨር በመፍታት የመጀመሪያቸው የሆነ ሰው ካለ ልክ እንደምታዩት ልክ ይሄን ይመስላል ማለት ነው ይሄ ልክ እንደምታዩት እዚህ ጋር የፓወር ሰፕላይ ነው ኖርማሊ ለማዘር ቦርዱ ወይም ደግሞ ለዚህ ለካርዱ ለቪዲዮ ካርዱ ሙሉ ፓወር ወደ ኤሲን ወደ ዲሲ ቀይሮ የሚመግብልን ማለት ነው ልክ እንደምታዩት በዚህ ነው ፓወር የሚያገኘው ሪሲቨሩ እዚህ ጋር ሶርስ አለ እዚህ ሶርስ አማካኝ እዚህ ይገባል ኦልተርናቲቭ ከረንቱ ወይም ተቀያየረ ኮረንቱ ወደ ኤሲ ወይም ደግሞ ማነው ወደ ዲሲ ይቀየርና ወይም ወደ ቀጥተኛ ኮረንቲ እዚህ ጋር ይገባል ማለት ነው ከዚህ ከገባ በኋላ ነው ያንዳንዱ ፕሮሰስ ዛሬ አጣራርጌ ላሳያችሁ ፈለጉት ልክ ፕሮግራመር ወይም ደግሞ የፕሮግራም ችግር ሲኖርበት እንዴት አድርገን በፕሮግራም አይሲዋን ጭነን መጠቀም እንደምንችል ነው ተከታተሉኝ ልክ ኖርማል ሙሉ ፕሮግራም ይጫን በዚች ፕሮግራም ወይም ደግሞ ኤፕሮማይሲ ነው እቺ ልክ እንደምታዩት ኤፕሮማይሲ ትባላለች እቺን አይሲ በኮምፒውተር ነው ምንጭናት በፕሮግራመር ቱል ማለት ነው ልክ የራሷ የቻለች የኮኔክተር አለች እቺ ኮኔክተር እንደምታዩት ገበያ ላይ አለች 250 300 ብር ነው የምትሸጠው አዲስ አበባ ጎንደር በእናን የገዛሁት እኔ እነዚህም አሉ አክሰስ አሉ ከዚህ የተሻለ በጣም ኦልድ ነው እኔ ስለምጠቀምበት ነው እንጂ በጣም ኦልድ ናቸው እነዚህ ግን ኒው የሆነው አሉ እነዛን መግዛት ትችላላችሁ እቺ ልክ ከኮምፒውተር ከምታገናኝልን ከኬብል ነች በመጀመሪያ የምናደርገው ስራ ምንድነው ልክ እቺን እንትን እናነሳለን ማለት ነው እቺን አይሲ እናነሳለን እቺን አይሲ ካነሳን በኋላ ነው እዚህ ጋር የምናደርገው ልክ ተከታተሉኝ አሁን አገርባችሁ እንደምታዩት ትንሽ ድምጽ ይረብሻል እቺ ትመስላለች የፕሮማይሲ ማለት እቺ ነች ልክ እንደምታዩት ምስሉ እቺ የፕሮማይሲ ነች እና የራሷ የሆነ ቁጥር አላት ከታይቻችሁ 20 እስኪ አተታይ ኦልሞስት 24 ኪዩ 32 ምናምን ምትል እቺን የተጋና አደረጋታለን መስላችሁ እዚች ጋር እቺን በቲዩዘር እንይዝና ያው ልክ እንደምታዩኝ እዚህ ጋር አደረጋታለሁ ይሄን ካረግ በኋላ እዚህ ጋር አቅጣጫ አለው እንዴት ኮኔክት እንደምናደርግ እዚች ጋር ነጥብ አለች አያችኋታ እቺን ነጥብ ከዚችኛው እንደመጥፋት ብላለች በዚችኛው ቀስት ላይ እናደርጋታለን ማለት ነው አቅጣጫዋ አለያ ከተቀያየረ አይጭንልንም እያንዳንዱ እንትን ተላላት ማለት ነው ከዛ እንግዲህ ያው የኛ መብራት እንግዲህ ፈጣን ነው ይሄው ልክ እቺን ቸር እየሰከበት ይሄው ልክ እንደምታዩት ማለት ነው ከዚህ በኋላ እቺኛ ኮኔክተር አለች ይሄት ልክ
አቅጣጫ አላት በአቅጣጫው እንሰካታለን ይሄን ከሰካን በኋላ ቀጥታ የት እንወስደዋለን ወደ ኮምፒውተሩ ማለት ነው ያያችሁት ይሄ ኮምፒውተር ያገናኘዋል ማለት ነው እዚህ ጋር ካገናኘው በኋላ ቀጥታ ምን ሚል ከፍታለ መሰላችሁ ልክ እንደዚህ ኮምፒውተር ካገናኘን በኋላ ቀጥታ ምን አደርጋለን እዚህ ጋር የዚች እንትን ፍላሽ ወይም ፕሮግራመር የራሷ የሆነ ሶፍትዌር አላት ኮምፒውተር ላይ የተጫነ ድራይቨር አለ ከፈለጋችሁት ኮሜንት ላይ ጻፉልኝ እንዴት ከኮምፒውተር ጋር እንደሚተዋወቅ ማሳየት ይችላልው ለዛሬው ግን ቀጥታ የዚችን ሶፍትዌር እዚህ ዴስክቶፕ አስቀምጫለሁ እዚህ ታይት ይሄው ባይብስ 201 2011 ሚሊዮን ክሊክ አደርጋለሁ ማለት ነው አሁን እዚህ ጋር በደንብ እስኪገናኝ እንጥለዋለን አሁን ይሄው ልክ እንደንተ USB ሊንክ ኦኬ ይላል ትክክለኛ ከኢፕሮሙና ኮምፒውተሩ ወይም ላፕቶፑና ኮምፒውተሩ ነው ላፕቶፑና ኢፕሮሙ ሁለቱ ኮኔክት በሚያደርጉበት ጊዜ ይሄን ኮኔክሽን ይሰጣል ማለት ነው ከዛ በኋላ ምን እናደርጋለን እዚህ ጋር ሰርች ምትል እንነካለን የመጀመሪያ ምን እናደርገው እዚህ ሰርች ያት ሰርች ምትል ነገር እንነካለን ከዛ 25 ኪው 64 እቺን ቁጥር እቺን 25 ኪው 64 ከየት ነው ያመጣት በትሉኝ ቀጥታ ከቺፓ ከዚች ጋር ከቺፓ አይሲዋ ላይ የምትነበብ ነች የቺፓ አይሲ ኮዷ ነች አይዲ ነች ኦኬ አይው ልክ እንደምታዩት ጨርሶልናል እዚህ ጋር እንደምታዩት ፍላሽ አድርጎ ጨርሷል ከዚህ በኋላ ቀጥታ ምን እናደርጋለን እንትናችንን እንነቅላለን ኢፕሮማችንን ነቅለን ወደ ነበረበት ወደ ሪሲቨሩ እንሰካዋለን ማለት ነው ወደ ሪሲቨሩ ልክ የውዝች ጋር ረጋታለው ከዛ በኋላ ጎርዳኬን አስነሳና ጎርዳኬን አስነስቻለሁ ያው ትንሽ ድምጽ ሊረብሳችሁ ይችላል እስከገር ድረስ ነው ጎርዳክ ብዙ ጊዜ ለሪሲቨር እስከ 350 ዲግሪ ሴንቲግሬድ ቢጠቀሙ ይመረጣል ከዛ በላይ ከሆነ ምናልባት ኢንታየር ቦርድ ወይም ደግሞ ይሄ ቦርድ ሲሰራ የሂት አብዞርባንሱ በጣም ዝቅዝቀነስ ያለ ስለሆነ በቀላሉ የመነሳት ችግር ስላለበት ከሞባይል ቦርዶች አነስ ያለ ኳሊቲ ላይ ነው ዲዛይን የተደረገው ያንን ግምት ውስጥ ያስገባችሁ ለማለት ነው አሁን ኖርማሊ በነበረች ባቅጣጫው ይገጥማታለሁ ማለት ነው ዋው ይገጥማታለሁ ጨራስኩ መስለኛል ያው በትክክል ከዚህ ላይ እንደምታዩት በእያንዳንዳቸው ስምንቱን ነገር በትክክል መበየድ አለብን ከዛ በኋላ ይነቃቀልናቸው ሶኬት እንትኖች ካሉ ኬብሎች ካሉ በትክክል ወደ ነበረበት አንሰካት ቼክ ማድረግ ማለት ትንሽ ይበረድ እስኪ ምናልባት ሙቀትም ስለሆነ አሁን ቀጥታ ይሄን ይመስላል አያችሁታ ኦኬ ቡት ሚል መጣ ማለት ነው በቃ ኖርማል ሰራ ማለት ነው ልክ እንደምታዩት ቁጥሩ ይሄን ይመስላል ውድ ጓደኞቼ የዛሬው ቪዲዮ ያው ከተመቻችሁ ላይክ ሼር ሰብስክራይብ አድርጉ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ቻው ይመቻችሁ